ዘመን አይለፍብህ አይለፍብሽ አይለፍብህ አብረን አድገን ውሃ ተራጭተን በሰፈራችን ሀቁ ቆጠር ከዛም በየቀያችን በትምህርት ቤት አቤት የፍቅር አቤት የጓደኛ ብዛት ከያቅጣጫው ከሰሜን ከደቡብ ከምስራቅ ከምዕራብ ተሰባሰብን የጣ ገመድ ሲሆን እድልታቶ በዛ በልጅነት ስንሮጥ በሜዳ ገመድ ዘለን ሾሌ ብለን ተራጠት ስንወጣ ውጪ ገላ አጸበሌ እቴሜቴ የምንልበት በይዘህ ላለመበላት ባንከረባበት ቀፈፈኝ ሴብዬ ብለህ አታለህ የምትወጣበት የምትወጥበት ከበን ተካበን የእድሜ ገደብ እንጂ ጥያቄ ሳይኖር የማንነሽ የማንነት አቤት አሳለፍን ስንት የትና ከማት ወልደን የት እንዳደግ ማን አስቦትስ ማን ሊጠይቅ ማን ሲወርድ ሲዋረድ ከቤተሰባችን ያደረጉትን ያሳዩትን ተቀብለን ትውቃችን ስማችን እንጂ ዘር አልነበረም በትምህርት ቤትም ሆነ በታሪክ የለም ቢመረመርም አብረው ኖሩ እንጂ ተመራርጠው ተፈላልገው ኖሩ የሚል መጽሐፍ የለም አው አባቶቻችን ያ የት ሀገር ነው ይሉ ነበር የእህሉን አይነት የሰው ዘር ግን በሰውነቱ በእግዚአብሔር አምሳል በመፈጠሩ ዋጋ ሰጥቶት አምላክም እኮ አብርሃምን ውጣና ከሀገርህ ከቤተሰብህ ሂድ ወደማሳይህ ዘርህን አበዛዋለሁ ብሎ ሲነግረው በደረሰበት ሊባርከው ለሌሎችም በረከት ሊያደርግ አረከይት ወጣ ከየት ወረስን እንዴት በእኛ እድሜ ላይ ደረስን ዘመናችንን ሊበላብን ያለ ዋጋ ከንቱ አርጎ ሊያስቀርብን ለሰውም ለእግዚአብሔር ሳንመቸው ጊዜያችን እንዲሁ በከንቱ ማለት ነው አባቶቻችን አምላክ መርቷቸው በደረሱበት አብሮ መብላትን አብሮ መጠጣት ልጅህን ለልጄ ይሉ ነበር በመቆራኘት በሰፈሩበት በደረሱበት በሚኖሩበት እኛ ግን ዛሬ ከችግር ወጠን ከሞት አምልጠን እግዚአብሔር ረድቶን እዚህ ደረስን በሰው ሀገር ውስጥ የሰውን ሀገር የምንመስለው ስደትን አልፈን አንዱ ለሌላው ለመፎካከር የሚታገለው መፍራት መደበቅ ቀርቶ በሰላም ወጥቶ በሰላም ማደር ሲጀመር አድማ ተመታ ጎራ ተመታ አንደኛው ጎሳ ከሌላው ጎሳ ሰላም ላይ ላይ ነጋገር ከየትኛው ወገን ነው ከደቡብ ነው ከሰሜን ከምስራቅ ነው ከምዕራብ ከየትኛው ወገን ነው ከየት ሀገር ነው የመጣው ማለት ጀመርን ለመጠያየቅ አብሮ ለመብራት አቤት በእውነት አቤት ይሄን አይን ማየት ይሄን የሚያይ አይን አልበቃ ብሎት የሚሰማ ጆሮ አልታክት ብሎት ባዶዋን ቀረች የሀገሬ ልጅ ውስጧ ተማጦ ውስጡ ተማጦ መንገድ ጠፍቶበት አረ ስንት ቁስል አለብን አረ ስንት ችግር አለብን አንዱ ለአንዱ ስለ ትዳሩ ሳያወያይህ ሽማግሌ ሆነኝ አስታርቀኝ ባክህ ትዳሬ ተፈታ ብሎ ሳይልህ ብላ ሳትልሽ አረ ልጆቼ ጎረመሱብኝ ጤና ጎደለኝ እንዴት ልለፈው ያስጨንቀኛል ምን ላድርገው ብሎ ሳይል ብላ ሳትልሽ አረ ዘመን አይለፍብሽ ሳንረዳዳ ሳንደጋገፍ ሳታውቂኝ ሳላውቅሽ ሳታውቀው ወንድሜ እህቴ አይጨልምብሽ ጊዜና ዘመን አይለፍብሽ ኢትዮጵያ እጆቿን ትዘርጋለች ከአምላኳ እርዳቷን ትቀበላለች ገና ለራሷ አይደለም ለሌላ አገር ለበረከት ተርፋለች እኛ ግን በጊዜ አይለፍም ዘመን አይለፍም አመሰግናለሁ